እንዴ ፍቅር ነው ያጣችው እንጂ እሷ ይኸው እንደምታዩት ወርቅ ያላት አለች አይደል እንዴ? ፍቅር አታ እሷ ወርቅ አላት፣ ሁሉ ነገር አላት። እንዴ እኔ በአፋዛ ፊቴን ተጠፍጥፌ ይሄ ፊት አሁን የጀማል ፊት ነው ይዩት እስቲ። እንደዚህ ፍቅር አታ የምትቸግረዋ ልጅ እስከ ዛሬ ለእሷ ብዬ ረስቼ ነበር እንግዲህ ለሀዋ ብዬና፣ አሁን አበቃ እሷን አንጡልኝ ብያለሁ። ድሮም እሷን አንጡልኝ ደግሞ አሁን እንዳትነሱ መረቂ ጠጥቶ ሆዶ ለነፈው ማሪያው ላይ ወርና መዲ ከሀገር ያስወጣኝ የሌለውን አለም ግን ለምን ዋሸኝ? ያለምኩት ሌላ የምኖረው የአበሻው ምልክት ጨለማ የሚያበረው የኢትዮጵያ ደመላሽ ያአላህ ከወንጀል አስዳን ያረቢ እርጋታን ስጠኝ ያገፋር ሰላም አምጣልን አንድነት እዝነት ሞላብን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ወርቶች እንትራችሁ ሊሰላም ናችሁ ያላችሁበት ሰላማችሁ እዚህ ትበል። እንግዲህ ፍቅር ያጣች እያለች ነው ምላችሁ ወርቅ ካልሆነልኝ አልፈልግም የምትል ደግሞ ልጆች ተሰጥቷት ከወርቅ በላይ ልጆች ሰጠናታልና እሷን አንጡልኝ ባካችሁ ተባበሩ። ይሄው ዳውድ መጥቶ ወይ አላስታረቀ ወይ አላወራት ከቤት ወጥቼ ነው ያለሁት። ተረጋግታም ከሆነ ብዬ አለርኩም ይሄንኛው ጓደኛዬ አልሰማው ብላ በሷም ተጣልቶ ጥሏት ሄዷል። እኔንም ጥሎኝ ነው ሄደው ማለት ነው። ከዛ ብዙ ልጆች በውስጥ መታችሁ ዲ ሚስት አልጋ ላይ ነው የምትመከረውና አልጋ ላይ ራስ ምከራት ሶስተኛ ወገን አይደብልቅ ማትደብልቅ ምናምን ብላችሁ ጨፈጨፋችሁኝ በውስጥና አመሰግናለሁ። በነገራችን ላይ እናንተንም ብዙ አጨናንቀናል። አሁን ግን ስለ ሱጃን አናውራ ማለት ነው። እንግዲህ እቺ ልጅ እስታሁን ይዛለች። እኔ እሷ ጋር ተጣላው ብዬ አይደለም፣ መጀመሪያም እቺ ልጅ ይገባታል ብዬ እኔም ፍቅር ማግኘት አለባት። እስታሁን ይኸው ልብሱ ይቀያየራል በየዲዛይኑ በኢትዮጵያ ባንዲራ አሁንም ልብሱ እንደተሰራ ነው። አሁንም እንደቀጠለኝ ናት። አሻፈረኝ ብላ እንግዲህ አልቆረጠችም። እሷ ቲክቶክ ላይ እያበደች ቲክቶክ ይኸው ሊዘጋ ነው አሉ። ወይ ምነው ባደረገው ቲክቶክ በነገራችን ላይ 9 ወር ብቻ ነው የተሰጠው። ከዛም በላይ ሊዘጋም ሊሸጥም ይችላል እየተባለ ነው። ቲክቶክማ ቁም ነገር አጥቷል። ወይኔ ቲክቶክ። እኔም በነገራችን ላይ በቲክቶክ ነው የመጣሁት። እቺ ልጅም ጋር የተገናኘ ነው በቲክቶክ ነው። በቲክቶክ ማለት ተጃጅለናል፣ ጭፈራ በጭፈራ ሙዚቃ በሙዚቃ ታውቃላችሁ። ከዛ በኋላ ነው እውቀት እያገኘን ወደ ዩቱብ የመጣ ነው እንጂ ከዛም በፊት ምን እንደምላችሁ አላውቅም። በጣም የሚያስጠላ ነገር ነበረ። አሁንም ደግሞ በጣም ከዛ እኛ ባለንበት ሰዓት ሳቅና ጨዋታ ነበረ፣ መጫወት ነበረ። በቃ ከዚች ከፊሊፒኗ ጋር ሌሎችም ጋር ሁሉም ጋር ጨዋታ ነበር ቲክቶክ። አሁን እኮ በሃይማኖቱ በዘሩ በቃ ዘረኝነቱም ጨምሯል እንደምታዩት። በሀገሩ ረብሻ በተነሳ እዚህም ሌላ ጉዳይ ይሰራል፣ እዛም ደግሞ ምላሱ እንደ ጉር ነው። ጦርነት ይዘዋል። ሌላ ዜጎች እንኳን ማስታወቂያ ይሰሩበታል፣ የተለያየ ነገሮች ይሰሩበታል። እኛ ጋር እንግዲህ ቁረጦ ፍለጦ ያከሌን አንዱን ሰቅለው አንዱን ገልብጠው የት ነው ቤቱ ፈልጉ፣ ቤተሰቡ ፈልጉ በለው ነው በቃ የለም በቃ በታሪ ሁሉንም የብሬ ነው። ቲክቶክ እኔ ቢዘጋ ደስ ይለኛል። ማለት ምንም የሚሰሩበት ልጆች ሊኖሩ ይችላሉ፣ ግን ምንም ገቢ ወይ ቁም ነገር የለም። በነገራችን ላይ በተለይ ሳውዲ አረቢያ ላሉ ልጆች ምንም የሰራ ነገር ሳውዲ አረቢያ ሳይሆን በተለያየ ስደተኞች ላላችሁት ምንም አይሰራላችሁም። አዲስ አበባ ላይ ያሉ አንዳንድ ልጆች ቤት ውስጥ ተቀምጠው ላይቭ ላይ ዱቄት እየተቀቡ አንድ አበባ አንዲት ካርድ እየገዛችሁ የምትሰጧቸው ስጦታ እየለቃቀሙ እነሱ እየሰሩበት ሊሆን ይችላል። ሌሎች ግን ምንም አልተጠቀሙበትም። ድንቁርና ብቻ ነው። ድንቁርና ላይ ሀሜት በቃ ሌላ ነገር ነው እንጂ የምታዩት እዛ ውስጥ የሚያዝናናችሁ ነገር ራሱ የለም። ድሮ በቃ የሚያስቁ ድራማዎች የሚሰሩ ልጆች ራሱ አሁን ስለ ዘረኝነት በቃ ወይ ዘረኛ ያደርጉታል ወይ በሃይማኖት ይገቡበታል በሆነ ነገር እሱም ተሳዳቢ ሆኖ ይሸጠሽጣል ማለት ነው። ወደ ሌላ ገባሁኝ። ወይኔ አሁን በቃ ስለዚህ እሷን አንጡልኝ እያልኳችሁ ነው እያለ እሷ ብያለው። እንግዲህ ለሀዋ ማድርሱልኝ። ነገ ዳውድ እመጣለሁ ብሏል እና ደውሎላታል።
ትንሽ ነገር ትገዛላታለህም ማስታርቂያ ብሎ ነው። እስቲ ምንድን ነው የምገዛው? ትንሽ ነገር እንዴ? ወርቅ ትንሽ የለም። አንድ ግራም 7000 ብር ነው እንዴ? ቀልዳለን። በግራም አይቀለድም። በቃ በሌላ ነገር ቀልዱ እንዴ። ስለዚህ እችኛይቱ እንደምታዩት ወርቅ እንግዲህ የጭንቅላት ጀምሮ ከዚህ ከጭንቅላቷ ጀምሮ ማለት ነው እስከ ወገቧ ሰውነቷ ሙሉ ወርቅ ነው እንግዲህ ያሰረች። ህንዶች በነገራችን ላይ በወርቅ የታወቁ ናቸው። ሙሉ ወርቅ ነው የሚያደርጉትና እንደዚህ የተሟላችሁን አግብቼ ነበር እንደዚህ ይዋረድ ነበር። አንደኛ በማጣቴ በመኖሬ እኔ አልጸጸትም ነበር። ስላጣሁ ብቻ ግዛ ተብዬ በነበረኝ የዛኑ ሰዓት አፍንጫዋ ላይ ቁጭ አረግ ነበር። ስላልነበረኝ ግን በምን ልግዛ እያልኩኝ ስከራከር ነበርና ያለችውን አግቡ ነው ምለው። እንግዲህ ምን አረጋለሁ ምለው ይሄ ነው። እናንተ ከጊዜ በኋላ እንደዚህ አይነት ጭንቅላት ከመጣባችሁ ወርቅ ገዝተህልኝ ማታቅም ግዛልኝ ከተባላችሁ ያለች ያላትን አግቡ ወይ ይኖራችሁ በቃ ይስጠበሉኝ። እና ትናንትና ደግሞ የሆነ ቪዲዮ ለቅቄ ነበረ። እንግዲህ ፍሪጅ አልቀረ ምን አልቀረ እየገዛችሁ ነው አሉ። ለእኛም ግዙልኝ እያልኩ አንተም ጀመርክ እንዴ እያላችሁ ነበር። እንዴ ምን እንዴት አልልም እንዴ? እኔ እኮ ገርቢ ነው ስልክ አይፎን ስልክ የ5000 ምናምን ሪያል በግሩፕ ውስጥ እሰስም ዝርዝራቸው ያዋጡትን ብር ሁላ ደርሶኝ ወላሂ ላዝም ለካ ከርታቴ ብዙ ናችሁ። ወይኔ ከርታቱ እኔ አሳቀኝ። ግን ሞጣ ነው ታውቃላችሁ፣ የሚናገረው ንግግር እኮ አንዳንዴም እውነት እውነት ያናገራል። እና ወይኔ ስድቡ፣ ወይኔ ሲሳደብ፣ አረ ይመቸው። እና የዛሬው ቪዲዮ ይህን ይመስላል። እና ሱጃናን አንጡልኝ፣ ሰምታችኋል? አንጡልኝ ናረቂጠጥቶ ሆዶ ለነፈው ማሪያው ላይ ወርና መድኃኒቱ ነው። ይማምይ ብሎ አይናም ያገሩ ምታየኝ ወገገኑ ስመጣለብዬ ሳይማዶ የልጅነት ይህ የማማ እንዲበረዶ የበለው ዴማምዬ በለው አይናም ያገሩ መታዬ ወገገኑ ቤትሽ መንገድ ዳር ሲጠሩሽ አሰሚ ስምሽ አይደለም ወይ ትርንቁና ሎሚ መተማ ሁመራ ይሸጣል ጥጥ መተማ ሁመራ ይሸጣል ጥጥ ይሸጣል ጥጥ ይሸጣል ጥጥ መተማ ሁመራ ይሸጣል ጥጥ ይሸጣል ጥጥ። እንዴት አባ ጠገብ ካንት በረዶ ቂጥ አስቀዞሽ ነው እንጨት አርጊበትና ጀላት ያርጊዋል እንዴ? ውጪ ደንግጠናል። ውጪ ምን አደረግኩ እንዴ? የቤታችሁ ሚስጥር እዛ ያዙ። እኔ ከዚህ በኋላ በኤሊ ለምጣጣበኝ አዝነት አቀለ አሁ መቼ እናቴን ሳጣት ምን ተሰማ? የዓለም መብቃት ሕይወቴ የጨለመብኝ ዕለት ሸጎጥበት ጥጋት መሸሻ ያጣው ቀን ባካኙ የሆንኩባት ምሽት የእምባዬን አባሽ በስስት ተመልካቼን ለችግሬ ደራሽ ለረሃቤ አጉራሽ የዚህ ዓለም ቤቴን የተነጠቅኩባት ቀን አሁ ያኔ ከፍቶኛል። ከእናቴ ሌላ ማን ኖሮኝ ምንስ ሊተርፈኝ? ህልሜም ቅስሜም ደስታይም የተሰበረው የጨለመብኝ ያን ቀን ነው። ያዘንኩት ለአንዴና ለመጨረሻ ጊዜ ያኔ ነው። የዘጠኝ ወር ቤቴን ሰውኜ እንድቆም ያጠባችኝ በጀርባዋ ላይ ያጸናችኝ ስንቄ ጌጤ አለንታዬን መሸሸጊያዬን ያጣው ዕለት አዎ ያኔን የከፋኝ። የዛሬ ሳምንት አድርገው ያንተ ወንድነትና የኔ ሴትነት የሚለየው ዚንዳሻ በተፈራገጥክበት የምኒልክ እልፍኝ ሳይሆን እዚያው ጦርነት ነው። ሂድ፣ መንገዱን ጨርቅ ያርግልን፣ እግሩን ለጠጠር
ደረቱን ለጦር አስጥቶ እሱ ወድቆ ሀገሩን የማያቆም እዚህ ያለ እንዳይመስልህ።